ተማሪዎች እንዴት ናችሁ? አሁንም እንግዲህ የፍራክሽን ወይም የክፍልፋይ ትምህርታችንን ቀጥለናል። እንግዲህ እነዚህ ሁለት ክቦች ድፎ ዳቦዎች ናቸው ብለን እናስብ። እንግዲህ ያው ስዕሉ ይሄን ያህል ባያስጎመጅም የድፎ ዳቦ ስዕሎች ናቸው ብለን እናስብ እና እንግዲህ ይህንን ድፎ ዳቦ እንየው። እንግዲህ ግማሹን በላሁት ብለን ብንወስድስ? አሁን ከዚህ ዝን ድፎ ዳቦ ግማሽ በላሁ እንበል ተማሪዎች። ስለዚህ በሰማያዊ የተቸከቸከበትን ክፍል በላሁት። አሁን ጥያቄው ምንድን ነው የሚለኝ ወይም እኔ ምን ብዬ ነው የምጠይቃችሁ? What fraction of the ድፎ ዳቦ have I eaten? ወይም የበላሁትን የድፎ ዳቦ መጠን በክፍልፋይ መልክ ወይም በፍራክሽን መልክ አሳዩ ይለናል። ወይም አሳዩ ብዬ ጠይቂያችኋለሁ። እንግዲህ ተማሪዎች ይሄ ድፎ ዳቦ ለስንት እኩል ቦታዎች ነው የተከፈለው? ለሁለት እኩል ቦታዎች አይደለ? አንዱ ክፍል እዚህ ጋር፣ አንዱ ክፍል እዚህ ጋር። ስለዚህ የዚህ ፍራክሽን ይህንን ሀሳብ ማለትም የበላሁትን መጠን ለመግለጽ የምጠቀምበት ክፍልፋይ ወይም ፍራክሽን ታህቱ ወይም ዲኖሚኔተሩ ስንት መሆን አለበት? ሁለት መሆን አለበት። ለምን? ድፎ ዳቦ ለሁለት እኩል ቦታዎች ስለተከፈለ ታህቱ ወይም ዲኖሚኔተሩ የግድ ሁለት መሆን አለበት ማለት ነው። አሁን እኔ የተመገብኩት ወይም የበላሁት ደግሞ ምን ያህሉን ነው? ከሁለቱ ምን ያህሉን? አንዱን። ስለዚህ ላዕሉ ወይም ኒውሜሬተሩ አንድ ይሆናል ማለት ነው። ስለዚህ ጥያቄው ምንድን ነው የሚለኝ? What fraction of the ድፎ ዳቦ have I eaten? ወይም የበላሁት የድፎ ዳቦ መጠን በክፍልፋይ መልክ አሳዩ ነው የተባለው። ስለዚህ የበላሁት አንድ ሁለተኛውን ነው። አሁን ደግሞ ወደ ሁለተኛው ዳቦ እንምጣ። እንግዲህ እነዚህ ሁለት ዳቦዎች ይሄና ይሄ አንድ አይነት ናቸው እንበል። ይሄኛውን ዳቦ ለሁለት ነው የቆረጥኩት፣ ለሁለት እኩል ቦታዎች ነው የቆረጥኩት። ነገር ግን ይሄኛውን ዳቦ ደግሞ ለአራት እኩል ቦታዎች ብቆርጠውስ? ነገር ግን እነዚህ ሁለቱ እኩል ናቸው። ይሄ ለሁለት ነው የተቆረጠው፣ ይሄ ደግሞ ለአራት እኩል ቦታዎች ቢቆረጥስ? እንግዲህ ለአራት እኩል ቦታዎች እንደዚህ አድርጌ ቆረጥኩት። እንግዲህ እኩል ናቸው ብላችሁ በአይነ ሊናችሁ እሳሉ እና ይሄ ለአራት እኩል ቦታዎች ተቆርጧል። ነገር ግን አበላሌ ግን ከዚህ ጋር አንድ አይነት ነው። እንግዲህ ድፎ ዳቦውን ለሁለት በቆረጥኩበት ሰዓት ይሄኛውን ክፍል ነው የበላሁት። ከዚህ እስከዚህ ሁሉንም በላሁት። በዚህኛውም ልክ እንደዚህ ከዚህ ልክ እኩል እንዲሆን አድርጌ ይህንን ክፍል ብበላውስ? እንግዲህ አበላሌ የበላሁት መጠን አልተለወጠም እንበልና ይህንን የሚያክል ልክ እንደዚህ አይነት የሚያክል ከዚህ ጋር እኩል የሆነ መጠን በዚህም ላይ ከዚህም ላይ አንስቼ ልብላ እንበል። ተማሪዎች አሁን እንግዲህ መገንዘብ ያለባችሁ ነገር ምንድን ነው? ምንም እንኳን ይሄኛውን ሁለተኛውን ዳቦ ይሄኛውን ዳቦ ለአራት እኩል ቦታዎች ቆርጬውም ቢሆን የበላሁት መጠን ግን ከዚህ ጋር እኩል ነው። እዚህ ጋር ለሁለት ቆርጬ ይህንን ያህል ነው የበላሁት፣ ይህን ደግሞ ለአራት ቆርጬ ይህንን ያህል ነው የበላሁት። ተማሪዎች እንግዲህ አሁን ከዚህ ዳቦ ላይ ምን ያህሉን ነው የበላሁት? ይህንን በክፍልፋይ አሳዩ ብንባል ምን እናደርጋለን? እንግዲህ በመጀመሪያ ይሄ ዳቦ ለስንት እኩል ቦታዎች ነው የተቆረጠው? ለአራት። ስለዚህ ዲኖሚኔተሩን ወይም ታህቱን አራት አደርገዋለሁ ማለት ነው። ዲኖሚኔተሩ አራት የሆነው ያው ይሄ ድፎ ዳቦ ለአራት እኩል ቦታዎች ስለተቆረጠ ነው። የተጠየቅኩት ግን የበላሁት የድፎ ዳቦ መጠን ስንት ነው ነው የተባለው፣ በክፍልፋይ ሲቀመጥ ስንት ነው? ስለዚህ ከአራቱ ላይ ምን ያህሉን ነው የበላሁት? አንድ ሁለት ሁለቱን ነው የበላሁት። ስለዚህ ላዕሉን ወይም ኑሜሬተሩን ሁለት ማድረግ እችላለሁ። ተማሪዎች እንግዲህ አሁን ምን ማለት እንደፈለግኩኝ ገብቷችኋል አይደለ? ይሄ አንድ ሁለተኛ የሚለው ሀሳብና ይሄ ሁለት አራተኛ የሚለው ሀሳብ አንድ አይነትን ነገር ነው የሚገልጹት። አንድ አይነት ናቸው ማለት ይቻላል። ስለዚህ አንድ ሁለተኛ ወይም 1 over 2 እና ሁለት አራተኛ ወይም 2 over 4 የምንላቸው ምኖች ናቸው? አቻ ክፍልፋዮች ናቸው። ለምንድን ነው አቻ ያልናቸው? ልክ እዚህ በድፎ ዳቦ ምሳሌ ላይ እንዳየነው አንድ አይነት ሀሳብን ነው የሚገልጹት፣ አንድ ሁለተኛና
ሁለት አራተኛ ለዛም ነው አቻ ወይም እኩል የሚለውን ሐሳብ የሚገልጽ ቃል የምንጠቀመው እነሱን ስንገልጽ ማለት ነው። ስለዚህ ይሄ አቻ ክፍልፋዮች የሚለው አባባል ወደ እንግሊዘኛ ሲተረጎም ምን ይሆናል መሰላችሁ? Equivalent fractions እዚህ ከጽፌዋለሁ በአማርኛ equivalent fractions ይባላሉ። እነዚህ አቻ ክፍልፋዮች equivalent ስንል ተመሳሳይ እንደማለት ነው። ያው አቻ እንደማለት ነው። ተማሪዎች አሁን ደግሞ ልክ እንደነዚህ ከነዚህ ጋር አንድ አይነት የሆነ ሌላ ድፎ ዳቦ ባመጣስ? ይሄንን ድፎ ዳቦ ደግሞ ለስምንት እኩል ቦታዎች ብቆርጠውስ? ማለትም የመጀመሪያው ለሁለት እኩል ቦታዎች ነበር የተቆረጠው። ሁለተኛው ደግሞ ለአራት እኩል ቦታዎች ነበር የተቆረጠው። አሁን ደግሞ ልክ ከነሱ ጋር ከነዚህ ከቀድሞቹ ድፎ ዳቦዎች ጋር አንድ አይነት የሆነ ነገር ግን ለስምንት እኩል ቦታዎች የምቆርጠው ዳቦ ባዘጋጀስ? እንግዲህ ይሄ ድፎ ዳቦ ለስምንት እኩል ቦታዎች ነው የተቆረጠው ብለን እናስብ። ከሌሎቹ ድፎ ዳቦዎች ጋር እኩል ነው፣ ግን ይሄኛው ለስምንት ቦታዎች ነው የተቆረጠው። ለስምንት እኩል ቦታዎች እስቲ እንቁጠራቸው። 1 2 3 4 5 6 7 8 አሁንም ግን የበላሁት የድፎ ዳቦ መጠን አይቀየርም። እንግዲህ የግራ ክፍሉን ነበር አይደል? የድፎ ዳቦን የግራ ክፍል ነበር እዚህ ጋር የበላሁት፣ እዚህ ጋር የበላሁት። አሁንም እዚህ ጋር ልክ ያኑኑ ከነዚህ ጋር እኩል የበላሁት መጠን ስለማይቀየር አሁንም ይሄን ያህል በላሁ። ይሄን ያህል በላሁ። አሁን የበላሁት ክፍል በክፍልፋይ መልኩ ቢጻፍ እንዴት ይሆናል? ስለዚህ ይሄ ድፎ ዳቦ ለስምንት እኩል ቦታዎች ስለተከፋፈለ ዲኖሚኔተሩ ወይም ታህቱ 8 ነው የሚሆነው። ነገር ግን የበላሁት ደግሞ ምን ያህሉን ነው? ስንት ክፍል ነው የበላሁት? 1 2 3 4 ስለዚህ ከስምንቱ የበላሁት አራቱን ነው። ስለዚህ ላእሉ ወይም ኒውሜሬተሩ 4 ይሆናል ማለት ነው። ስለዚህ በዚህ ድፎ ዳቦ ጊዜ ደግሞ 4 ስምንተኛውን ነው የበላሁት ማለት ነው። ስለዚህ ይሄኛው ክፍልፋይ ከነዚህ ክፍልፋዮች ጋራም አቻ ነው ማለት ነው፣ ወይም ኢኩቪቫለንት ነው ማለት ነው። ስለዚህ ይሄን እዚህ ጋር ብጽፈው እነዚህ ሶስቱ ክፍልፋዮች equivalent fraction ወይም አቻ ክፍልፋዮች ናቸው። ምክንያቱም የሚገልጹት ሐሳብ አንድ አይነት ነው። ሶስቱም እንግዲህ ምን ያህል እንደበላሁ ነው የሚገልጹልን። ስለዚህ እነዚህ equivalent እንላቸዋለን። አቻ ተመሳሳይ እንደማለት ነው ተማሪዎች። ነገር ግን እነዚህ መገንዘብ ያለብን እነዚህ አቻ ክፍልፋዮች ወይም equivalent fractions እንዴት ነው ወደ አንዱን ወደ ሌላው የምንለውጠው? እንግዲህ ከዚህ አንድ ሁለተኛ የሚለውን ወደ ሁለት አራተኛ ለመለወጥ እኮ ምንድነው የተደረገው? ላእሉን በሁለት ታበዛ ነው፣ ታህቱንም ወይም ዲኖሚኔተሩንም በሁለት ታበዛ ነው። ስለዚህ ምን ይሆናል? ይሄ አንድ ጊዜ ሁለት ሁለት ሆነ፣ ሁለት ጊዜ ሁለት አራት ሆነ። ስለዚህ ኒውሜሬተሩን ወይም ላእሉን እና ዲኖሚኔተሩን ወይም ታህቱን በአንድ አይነት ቁጥር ስናበዛው ወይም ስናበዛቸው የሚሰጡን ክፍልፋይ አቻ ክፍልፋዩን ነው ማለት ነው። አሁን ደግሞ ከዚህ እንሂድ። ይሄኛው ደግሞ ሁለት አራተኛ ነው አይደለ? ከሁለት አራተኛ ተነስተን ወደ አራት ስምንተኛ ለመሄድ ምንድን ነው የተደረገው? ኒውሜሬተሩንም በሁለት ነው ያበዛ ነው፣ ዲኖሚኔተሩንም በሁለት ነው ያበዛ ነው። ስለዚህ በዚህ ጊዜ ምን ተፈጠረ? ሁለት ጊዜ ሁለት አራት ሆነ፣ አራት ጊዜ ሁለት ስምንት ሆነ ማለት ነው። አሁን ለምሳሌ ይሄኛውንም ላእሉንም ታህቱንም ወይም ዲኖሚኔተሩንም ማለት ይቅርታ ኒውሜሬተሩንም ዲኖሚኔተሩንም በሁለት እንደገና ባበዛውስ? ማለትም እዚህ ጋር ቺን በሁለት ቺኛውንም በሁለት ባበዛው ምን ይመጣል? አራት ጊዜ ሁለት ስንት ነው? አራት ጊዜ ሁለት ስምንት ይሆንና ከዛ 8 ጊዜ 2 ደግሞ 16 ይሆናል አይደለ? ከዛ ደግሞ እንደገና ይሄንን ደግሞ ኒውሜሬተሩንም ዲኖሚኔተሩንም በሁለት ባበዛስ ምን ይሆናል ደግሞ በዚህ ጊዜ? ማለትም ይሄንንም በሁለት ባበዛ ምን ይሆናል? በ
በዚህ ጊዜ ደግሞ 8 ጊዜ 2 16 ይሆናል። 16 ጊዜ 2 ደግሞ 32 ይሆናል። ስለዚህ አቻ ክፍልፋዮችን እንዴት ነው የማገኘው? ላእሉንም ታህቱንም በአንድ አይነት ቁጥር ሳበዛ አቻ ክፍልፋዩን አገኛለሁ ማለት ነው። ስለዚህ ዋናው ምንድነው መገንዘብ ያለብን? ከላይም ከታችም የሚያበዛው ቁጥር በዚህ ጊዜ እንግዲህ 2 ናት። ከላይም ከታችም የምታበዛው ቁጥር አንድ አይነት ስለሆነች ድረስ ኢኩዊቫለንት ፍራክሽን ወይም አቻ ክፍልፋዮችን ማግኘት እንችላለን ማለት ነው።